السلام عليكم ورحمة الله وبركاته ودتوچي ዛሬ የማሳያችሁ ሰላጣ ደረዶስ ነው ኢንሻአላህ ምን ምን እንደሚያስፈልገን ጢማጢም ኺያር ኸስ ነው እና በቆሎ ራሱ ቺፕስ ደረዶስ ይሄ ማለት ነው ኢንሻአላህ እና ዋራ ደግሞ ኢንሻአላህ እና ያደና አብረን ማለት ነው የፈልኩዳር ጋ ግን በነገራችን ላይ ኩዳር የፈልጋችሁትን ተቀልጎም ማንም መጨመር ትችላላችሁ ፍልፍል ሮሚ የሚወድ ሰው የፈልገውን መጨመር ይችላል ማለት ነው ካሮት በሽራችሁ ምናምን ነገር ማለት ነው እኔ ግን ሰራው ይሄን ብቻ ነው ማለት ነው ኢንሻአላህ አብረን እንጨምራለን ሰራለን ወጥቼ እዚህ ያው ኸሱን እንትን ይያለው አሁን በዳት ደረጃስ ምን ማለት ነው? ለዚህ ነው ለጥናው እዚህ ቲማቲም ኺያር አለኝ። ችግር የለውም እንደዚህ አብረን እንከራከራለን። ቆሎችንን ከላይ እናደርጋለን ኢንሻአላህ እንፈልግዘን ያን ማለት ነው ብዙም ከሆነ ትንሽም ከሆነ እንደፈለጋችሁ ከዛም ደግሞ ሶሱን እናያለን ኢንሻአላህ ወደቼ እዚህ አለኝ እንትን ዘባዴ ግማሹን ነው ወሰርኩት ግማሹን አድርጌያለሁ ማለት ነው። ማይኔዝ የሰላጣው ሶስ አለ ምሳሌ ራንሽ የሚሉት ይሄ ማይኔዝ አድርጌያለሁ ራንሽ የሚሉት አለ እሱ ካለ ግን ዘባዴ ብቻና ሎሚ ነው የሚያስፈልገው ሌላ ነገር አያስፈልገውም። እኔ እዚሁ ቤት ነው ማዘጋጀው ራንሽ ሰደረልኝ ከዚህ እናሳርግበታል ነው መስተርድ ኸርደል ትንሽ በቃ እንደዚህ ዛተር ሪሃም ምጀፈፍ ዛተር ኦርጋኖ የፈለጋችሁት እንደዚህ ነገር ዘይት ፍልፍል አስወድ ተነስ እንደዚህ ከዛም እዚህ ሎሚ አለኝ አንድ መራገም ነው ማለት ነው ከዛም ጨው በሻይ መራገም ግማሽ ነው ማለት ነው ከዛም ኢንሻአላህ አብረን እናቀላቅለዋለን ኢንሻአላህ አብረን እናያለን ወዶቼ ይሄንን ይመስላል እንሰራ ነው እንግዲህ ይሄን ይመስላል ማለት ነው እና ከላይ እናፈሳለን ማለት ነው ኢንሻአላህ እንደዚህ ሰዎችን ያኔ እንደምትፈልጉት ነገር እንደሚፈልጉት እንደዚህ ብዙ ከሆነ ብዙ ምናምን ማድረግ ይቻላል ማለት ነው ብላፍ ያሰርታችሁ ቀመሶት በጣም ቀላል ነው ኩዳር ጋ ግን የፈለጋታችሁትን መጨመር ትችላላችሁ ማለት ነው ኢንሻአላህ ፍልፍል ሮሚ ጥቅል ጎመን ባሳላ ኸደር በቃ የፈለጋችሁትን ማድረግ ትችላላችሁ ጥቅል ጎመን አሽካላ ያን ያል ካለ ያኛው ራሱ እንደ ቀይ አይነቱ ነጭንም ማድረግ ትችላላችሁ ሞክሩ ሰርታችሁ ብላፍ ያ ብሉ በጣም ይጥማል Thank you.